He's a criminal. You are a criminal. He's a killer. You don't have anywhere to go. Yeah. Nabsagadai is he? Bamiliano to Mikotoru. Dochin Matasa to Nanta. Kawalaga Matasbar Rantar and Lendi. Tranta Nayan Hulu Daha? Yanan Hulu Daha? Huh? አባራቹ በዘር ከፋፍላቹ አዲስ አበባን እየከፋፈላቹ ያለውቹ እ ዞር በል ኪለር ዞር በል ከኔ ጋር ዞር በል ማለት ነው የት ነው ያለው መሰለህ መጣለ አሜሪካ እኮ ነው ያለው የት ያለው መሰለህ ቆሻሻ እዚህም ተደነፋለህ እንዴ የትም አታመልጡም እናንተ የትም አታመልጡም አንተም አብይም የትም አታመልጡም ዛሬ ሆናችሁ ሆናል ይሄ ጊዜ ለእናንተ የተመቻችሁ ሊሆን ይችላል ነገ ግን ኢትዮጵያ ትፋረዳችኋላችሁ ትናንት በዘር ስትከፋፍል ዛሬ ደግሞ በሃይማኖት ገባችሁ አይደለ? ኦርቶዶክስን? አዎ ምን ትሸፋፈናለህ እንደ ሌባ? ሌባ ስለሆንክ ነው። ሌባ ስለሆንክ ነው። ሌባ ስለሆንክ ነው። ማጊስተር አጭበርባሪ የዋረ ኪለር የምትሰሩትን ታውቃላችሁ። ብልጽግና እያላችሁ ብልጽግና እያላችሁ የምትሰሩትን ታውቃላችሁ እናንተ። እኔ እኮ ግርም የሚለኝ ማለት ነው She's there. ላይክ ያ እና እኔ እኮ ግርም የሚለኝ ማለት ማንም የሊቢያ ስደተኛ እየተነሳ አረብ ሀገር ሴት እረኞቹ ብራንድ አያውቁ እንደዚህ ቢያንስ እኛ እኮ የፍጨት አስተማሪ አንመስልም ቢያንስ ማለት ነው ምክንያቱም በሊቢያ ስንሰደድ እድሜያችንን አልጨረስ ነው ቢያንስ ዳይሬክት በአውሮፕላን የመጣ ነው ዱባይ ላይ ተሳፍረን ማለት ነው There is no illegal. See, everyone is legal. You know what I mean? I'm right. Good kono. Man, me kuchat astamari mi masal lagya thana Arab agar si. Brand ako ando abla taranta na tot mas jana sa git. Arab agar si tinan. Brand labso tot mas jana labso. Arab agar si tunat chinno. Eski kaldane mutbe. እስኪ ካልዳነ ይሙት በእስኪ እውነት በእስኪ እውነት እኛ ብራንድ አናውቅም ማለት ነው ወይኔ ጉዴ እኛ ብራንድ ካላወቅን እኛ እኮ በአውሮፕላን ትኬት ተሳፍረን የመጣ ነው እኛ እኔ እንግዲህ የዱባይን ነው የምለው እንግዲህ ምክንያቱም በብዛት አረብ ሀገር በሌጋል መሄድ የለም ቀጥታ ከሀውስ ሜዷ እስከ ካምፓኒ ሰራተኛዋ ትኬት ቆርጣ ነው የምትመጣው በዛ እኮ ተበላለጥን ሃሌሉያ ጌታ ይባረክ ሌላ ምን ይባላል አንቺ በጡት ማሲ ያበልጭንም እኛ በትኬት ተሳፍረን በመምለጥ በለጥንሽ ሼባ ዳዳዳዳዳን ተበላለጥም ማለት ነው እንዴት ነሽ አለ እና የአረብ ሀገር ሴት እያላችሁ ማለት ነው እዚህ የማንም ፉጨት አስተማሪ ምን አይቀዘቀዘው ለአንተን አትበይ እሺ ቢያንስ እኮ አረብ ሀገር ላይ ያሉ ወጣት ትኩስ አይል ነው እኛ እኮ ኢትዮጵያ ሹገር ዳዲ አናስቀምጥም የአረብ ሀገር ሴቶች ይኖራይኒ ብንሄድ ማግባት እንችላለን ስቲል ቢዩቲፉል ስቲል ያንግ ነን ይኖራይኒ እነ ሹገር ቤቢ አርፋችሁ ተቀመጡ ምን ነው መደበራችሁ አረጋችሁ ስራ ስታጡ ማለት ነው ሲደብራችሁ ማንም ልጋጋም ትመጣለ የአረብ ሀገር ሴት እውነትሽን ፉጨት አስተማሪ ምን ይመስላሉ አው የጻል ልጅ ማስፈራሪያ ፍትላ አሁን ሐራስ የተወለደ ልጅ ማለት ነው እናንተ በያይጮን ከውፍረታችሁ ፍረት ጋንዲያ ነው የምታክሉት በዛሬ ደግሞ ፊታችሁ ማዲያቱ ምኑ ብርዱ ቆቆ ምኑ በሊቢያ ስትሄዱ ጨርሶ ከዛ በኋላ ሲደብራችሁ የአረብ ሀገር ሴ ሃንሃን የምትባል ልጅ ምን ብላለች መሰለ ከዚህ ልጅ ፍቅር ይዞኛል ታናኑ ጊዜ ያዲሽ ምን ችግር የለው ጭራሽ ብለብለ በቦዲጋርድ ነው እንደምመጣው እና ፌመስ እንኳ እየሄድኩ እያለ በቃ ሁለት ሰው ድጭ ጋውን አልኩ አላጅቦኝ ታጅበሽ ነው የምትሄጂው አዎ በቦዲጋርድ እንደ ቴዲ አፍሮ እሄቱ ፌመስ አረክሽኛ ሞገስ የሰጠ እግዚአብሔር ስሙ የተመሰገነ ይሁን አሜን ፋዚሌት ደግሞ የምትባላለች እኔ ማን ናት ያ አክስቴና ግን በጣም አቋም ላይ ያቺ ነገር ናት ማለት የምትወድ ነው
ምን ምን አልታይ ማላ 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 ሽዋል ገና ገና ያ ሽዋል ገና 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 ዝለኛ በመሆን አሁን ምን ተሰማ? ምን ብዬ ልንገር? ደስ ያለ ወይኔ ወይኔ አረ ምን ብዬ ልንገር? በቃ ደስ ብሏል። አዎ ደሞ ዝለኛ ኮንክ በኋላ አረማመድ ሁሉ ተቀይሯል። አሁን እንደዚህ እንዴት? ከተታልኪስ እሺ ከዛስ ኦ ኦ ኦ ኦ አረ ጭነገር አቁመ ጋጨፈን አስጠርታል መቼ ስትሄድ ዛ ምን አሉ ቪዲዮ አረ ፎቶ እና አንድ ነገር ለቲክቶከሮች ይሄን ነገር አስተላልፍ ምን ቲክቶከሮች እስኪ አላን አይፈሩ እንዴ እኔ አላረኩትን ነገር ያወሩ አዳነ የተከበሩ አዳነች አላን አይፈሩም የተከበሩ አዳነች ቆልፍ ሰጡ ሲሉ የተከበሩ ሀይ ገብረስላሴ 2 ሚሊዮን ሰጡ ሲሉ እሺ እሺ ከዛ ተከበሩ ጠቅላይ ሚኒስትር አብይ ዶክተር ያሳድገው ወሰዱ ሲሉ እንዴት ነው? አንተ 2 ሚሊዮን ብር አልወሰድክም? አዎ። ባዶኒ ሞራ ያገኘው ብሎ ሲያክሱ አይታል። ፈጣሪ አይደለም አንድ ፈጣሪ ሌላውን ሁሉንም ፈጥሯል። አንድ ፈጣሪ ብቻ ነው እንጂ 2 ፈጣሪ የለም 3 ፈጣሪ የለም ምንም መላእክቶች ብቻ ነው ብዛታቸው ጥቂት ናቸው። እስኪ አረብ ሀገር ሴት ሶሻል ሚዲያ ላይ ያሉትም እናንተ በድሜ ትበልጧቸው ተወልዷቸው አላችሁ። አንዳንድ ላይፍ አይታ ከሆነ ወደማትፈልግበት ህይወት ውስጥ ልትወስድ ትችላለች። ይኖራም ሳይ ሴቶቹ ኤክሳይትመንት የሚፈጥሩበት ነገር አለ። አንዳንድ ሰው አይታችሁ ከሆነ በእግረኛ ሆኖ ሴት ለማግኘት ሲል መኪና ቪት ተከራይቶ የሚንቀሳቀስ አለ። ይኖራም ሳይ ባለፈው ነገር ያለው ተቀጣጠሩ ፌስቡክ ላይ ነው እንደውም የነገረኝ። ተቀጣጠሩ ፌስቡክ ላይ ምናምን በቃ ምን ያደርግ ሁለተኛ ዴት ላይ ቆይ ንገረ ሁለተኛ ዴት ላይ በስልክ ሲደውልላት ኮንዶሚኒየም ነው ትኖሮች እኮ ምንዳችሁ ታውቃለህ የቱ ጋር ነው መኪና ምን አይነት መኪና ነው ያስከውን ያለችው ገና ሳይደርስ ይሄ ሰውዬ መኪና ለማድረግ የእናቱን ስፖኪው ጆሮ ሊል ይችላል ወይ የሆነ ነገር ውስጥ ሊገባ ይችላል ቀረ ልጁ በዛ ተመለሰ ገሷት ይሄ ትንሹ ምሳሌ ነው መሰጠ ሰው አዎ ቺኮቹ አችግር ይሁንት ሴቶቹም ይፈልጋሉ ገሱ እኔ ደግሞ ብዙ ነገር ነው ካወራ ነኝ ብዙ ነገር ልናወራችሁ ግን ላይክ አንድ ነገር ልንገር አንድ የማይገባኝ ነገር ልንገራችሁ ሲሪየስሊ መኪና ማርቼሊ ሰማንት ያስክ ቤንዚ ያስክ ቪትስ ያስኩኝ መኪናው ቁልፍ ሰጣታለ ለ አትሰጣትም እኮ የሚያስቀኝ ነገር ምግብ ሊበሉ ነው ወይ ሊጠጡ ነው ገስ ዋ መኪና ስላለ ብቻ አዛ ሲቹዌሽን ላይ አንተ በጣም ተፈላጊ ሰው ነው ከእግረኛው ይልቅ ሰው ይሄን ነገር ቆንጆ ሴት ለማግኘት ወይ የሆነ ነገር አሁን ጀነሬሽኑ የሆነው በጣም ወይ ቻፒስት መሆን አለበት ወጣትነቱ ነው ምን ወይ ደግሞ መኪና መያዝ አለበት እና ያ የቪትስ ኪራይዋም ወይ ምናምናም ታልቃለች ቻፖም በኋላ ላይ እንትን ይላል ያ ሰው የት ነው ታመን ያለው ጋቢ ጎጃም ይጃለው ነው ጎጃም አዋሳ ይጃለው ፍክሽር ይጨምራል እንጂ ለስራ ጉዳይ ካለው ለስራ ጉዳይ ወጥቻ ውሸቱ እየቀጠለ ሲጀመር እናንተ እዛ ጋር ውጭ ብላችሁ የተሰበሰባችሁት እንዳለ ወንዶች ማለት ነው እንኳን አይደለም መኪና ፕሌንም ቢኖራችሁ እኔ እንጃ የሚያዋጣን አይመስለኝም ያንን ፊት አዝሎና አቅፎ ለመተኛት ማለት ነው መልከ ጥፉ ገንዘብ ከሌለው ዘረ ብዙ እንደማይሆን ማወቅ አለበት መጀመሪያ ማለት ነው እንጂ ሁሉንም ሴቶች ገንዘብ ወንድ ልጅ ከሌለው ምናምን ነገር አጠብስ ምናምን ብለው ኢን ጀነራል ሁሉንም መናገር አትችልም ሲጀመርና አንተ ማለት ነው እና ይሄንን ፊት ይዘክ እንብሮ የመኪና ከሌለክ እና በምን ልጽናና ነው ነው በምን ልጽናና ነው እስቲ ንገረኝ ያንን ፊት አይቼ ከዛ በኋላ ኪስህን አይቼ ታስከኝ ታይ ጉዱኝ ነው
ለማንኛውም ሁሉም ሴቶች አንተ እንደምትላቸው አይደሉ በተፈጥሮ የመጣቀባትና ተገስቶ የመጣቀባት ደሞ እናቃለን እናንተ እንቅባት ገስታ የኔ አዳነ ጫበሬ አዳነ ጫበሬ አዳነ ጫበሬ አዳነ ጫበሬ ያገል ደካቹ እሺ በዚህ ሰዓት ትልቁ አለ መታደል ምንድነው ያ 12ኛ ክፍል ተማሪ መሆን እሺ ሆናቹ ይባል ትልቁ መታደልስ 100 እና 100 በላይ ማምጣት እንዴ ከ600 እኮ ነው እኮ ሰው ግን ከኑ ጀለማ